አርእስተ ዜና 14ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በትግራይ ክልል ደረጃ እንደሚከበር ተገለጸ። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አመሻችሁ። የዕለቱን አበይት ርዕሰ ጉዳዮች በማስቀደም የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሸዊት አብርሃም። ቀዳሚ ወዳደረግነው ዜና እናልፋለን። 14ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን የፊታችን ህዳር 29 ህገ መንግስታዊ ስርዓታችን ለዘላቂ ሰላማችንና ጠቀሜታችን በሚል መሪ ቃል በትግራይ ክልል ደረጃ እንደሚከበር ተገለጸ። ሮቤል ለገሰ ዝርዝር አለው። ላለፉት 13 ዓመታት በተለያዩ የአገሪቱ ክፍሎች የተከበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ዘንድሮም ለ14ኛ ጊዜ በአዲስ አበባ ከተማ እንደሚከበር ይታወቃል። በትግራይ ክልል ደረጃም የፊታችን ህዳር 29 ህገ መንግስታዊ ስርዓታችን ለዘላቂ ሰላማችንና ጠቀሜታችን በሚል መሪ ቃል እንደሚከበር ተገልጿል። ይህን አስመልክተው መግለጫ የሰጡት የትግራይ ክልል ምክር ቤት አፈ ጉባኤ አቶ ሩፋኤል ሽፋረ በኢትዮጵያ ያለው ህብረ ብሔራዊ ፌዴራሊዝም ስርዓት ለኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነት አስተዋጽኦ ማበርከቱን ተናግረዋል። ፌዴራላዊ ዲሞክራሲያዊ ስርዓትና ፌደራላዊ ዲሞክራሲያዊ ህገ መንግስት በህዝቦች መራራ ትግልና መስዋዕት የመጣ ህገ መንግስት በመሆኑ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ብዝሃነት ላይ የተመሰረተ በመፈቃቀድ ላይ የተመሰረተ አንድነት እንዲጠናከር ባለፈው 27 ዓመታት ጉልህ የሆነ አስተዋጽኦ የነበረው እና ያለው ህገ መንግስት ነው ማለት ነው። ይሁን እንጂ ላሉ አቶ ሩፋኤል ከቅርብ ጊዜያት ወዲህ በህገ መንግስቱና በህብረ ብሔራዊ ፌዴራላዊ ስርዓቱ ላይ የተቃጡ ጥቃቶችና የህግ የበላይነት አለመከበር በሀገሪቱ ዘርፈ ብዙ ችግሮች እንዲንሰራፉ ምክንያት ሆኗል ብለዋል። አንዳንዱ በፌዴራል ደረጃ የሚወጡ ህጎች ህገ መንግስትን የሚጣረሱ ህጎች እየወጡ ያለበት ሁኔታ ነው ያለው። ባለፉት 4 ዓመታት ስናየው ኢኮኖሚ መቀዛቀጽና ኢኮኖሚ ወደ ኋላ የሚሄድበት ሁኔታ የተለያዩ ወደ ነበርንበት ድህነት የምንመለስበት ሁኔታ ነው እየታየ ያለው ማለት ነው። አጠቃላይ የኑሮ ውድነት እየሰፋ እየጠነከረ እንዲሁም የኢንፍሌሽን የገንዘብ የግብይት መጠኑም እየቀነሰ ኢንፍሌሽን ሬትም እየጨመረ አጠቃላይ በአገሪቱ ብሔር መሰረት ያደረገ የተለያዩ ጥቃቶች እየደረሰ ያለበት ሁኔታ የውስጥ መፈናቀልም ዕለታዊ ዜና እየሆነ በተለይ ብዙ ችግሮች እየደረሰበት ያለ ሁኔታ ነው ያለው። ህዳር 29 የሚከበረውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀንን ስናከብር በህገ መንግስቱና ህብረ ብሔራዊ ፌዴራላዊ ስርዓቱ ላይ የሚደርሰውን ጥቃት በጋራ በመታገል ሊሆን ይገባልን ብለዋል። ህገ መንግስት ባለፉት 27 ዓመታት ብዙ ለውጥ ያመጣ ህገ መንግስት ህብረ ብሔራዊ ፌዴራሊዝም ስርዓት ብዝሃነት ላይ የተመሰረተ አንድነት እንዲጠናከር የብሔሮች ብሔረሰቦችና ህዝቦች ዲሞክራሲያዊና ሰብአዊ መብት እንዲጠናከር እንዲጎለብት ትልቅ አስተዋጽኦ እና የማይተካ አስተዋጽኦ ያለው ህገ መንግስት ስለሆነ ስለዚህ የዚህ የጸረ ህገ መንግስት ኃይሎች እያደረጉት ያሉት የተለያዩ ጥቃቶች ብሔሮች ብሔረሰቦችና ህዝቦች በትረት እንዲታገሉ በዚህ አጋጣሚ ጥሪን ማቅረብ እወዳለሁ። 14ኛውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በትግራይ ክልል ደረጃ በተለያዩ ዝግጅቶች ለማክበር የተለያዩ ዝግጅቶች መጠናቀቃቸውንም አቶ ሩፋኤል ተናግረዋል። ኢህአዴግን በስመ ውህደት ህጋዊ ባልሆነ አዲስ ፓርቲ እንዲተካ የተደረገበት ሂደት ተቀባይነት የሌለው ነው ሲሉ የአድግራት ዩኒቨርሲቲ ምሁራን ገለጹ። ምሁራኑ አክለውም ህዝባዊ ወያነ ሓርነት ትግራይ አልዋሃድም ማለቷ የአባላቶቿንና የህዝቧን ፍላጎት ያገናዘበ ነው ብለዋል። ደስያ አሸናፊ ተጨማሪ አለው። ከሁለት አስርተ ዓመታት በላይ ኢትዮጵያን ሲያስተዳድር የነበረው ኢህአዴግን በስመ ውህደት ህጋዊ ባልሆነ አዲስ ፓርቲ እንዲተካ የተደረገበት ሂደት ተቀባይነት የሌለው ነው ሲሉ ከድምፅ ወያነ ቴሌቪዥን ጋር ቆይታ ያደረጉ የአድግራት ዩኒቨርሲቲ ምሁራን ተናገሩ። የኢህአዴግ መክሰምና የአዲሱ ፓርቲ ብልጽግና ፓርቲ የሚለው እንደ ውህደት ሆኖ መምጣቱ ለእኔ ጨፍላቂ ነው ብዬ ነው የማስበው። ውህደትም አይደለም። ውህደት ማለት ያንተን ሀሳብ ኢንተርቴን የሚያደርግ ያንተን ፍላጎት የሚያሟላ ሆኖ አንተም ፈልገው መርጠው የምትገባበት ነው እንጂ ተጎተህ ተገደህ የምትገባበት አይደለም። ስለዚህ ረጅም ድርድሮች አካሂደህ ሀሳብን አንጸባርቀህ
የሐሳብ ልዕልና ተረጋግጦ የምትወከል ይወክለኛል ብለህ ስታምንበት የምትገባበት ነው ውህደት ፓርቲ። ስለዚህ ከዚህ አንጻር ህጋዊ ማዕቀፍም እንደገና ደግሞ ህጋዊ የህዝቡ ክልናም የለውም ብዬ ነው ማምነው አዲሱ ፓርቲ። ስለዚህ ከዚህ አንጻር እኔ ውህደቱ ጊዜውን የጠበቀ አይደለም፣ መሄድ የሚገባውን ሂደትም አልሄደም። ስለዚህ ከሚሰጠው ጥቅም ይልቅ ጉዳት ያስከትላል የሚል እምነት ነው ያለኝ። ኢህአዴግ እየተከተለው ያለው ሂደት ውህደት ነው ማለት አይቻልም። ቢኮዝ ውህደት ከተባለ ቅድም እንደነገርኩ አራቱ እህት ድርጅቶች በፕሮግራም በመሰረታዊ ነገር መጀመሪያ በፕሮግራም በርዕዮተ ዓለም ደረጃ መስማማት ሲኖርባቸው ከዛ ደግሞ እነዚያ ርዕዮተ ዓለሞች የሚያስፈጽሙበት አግባብም ስምምነት ሲኖራቸው ውህደት ይባላል ማለት ነው። አሁን ግን ውህደቱ እየተፈለገ ያለው አራቱ ወይም ደግሞ በተለይ ሶስቱ እህት ድርጅቶች ውህደቱ እየፈለጉበት ያለው አላማ ምክንያት የተለያየ ነው፣ ለየቅል ነው። አንዱ ለሌላ ምክንያት ለራሱ የሆነ ምክንያት፣ አንዱ ለሌላው፣ አንዱ ሌላ ማለት ነው። ስለዚህ ይሄኛው አዲስ ፓርቲ መመስረት ቢባል ይቀላል ማለት ነው። ስለዚህ አዲስ ፓርቲ ከተመሰረተ እንግዲህ ሌጂቲሜሲ አይኖረውም፣ ኦልሬዲ ህጋዊነት አይኖረውም። ምሁራኑ አክለውም ህወሓት አልዋሃድም ማለቱ የአባላቶቹንና የህዝቡን ፍላጎት ያገናዘበ አቋም በመሆኑ አግባብነት ያለው ነው ብለዋል። ህወሓት አልዋሃድም ማለቷ እኔ በብዙ መልኩ የአባላቶችና የህወሓት ድርጅት ውሳኔ ቢሆንም እኔ እንደ አንድ የትግራይ ተወላጅ በሙሉ ልብ ነው የሚደገፈው። ለምንድን ይህን የማደርገው? አንደኛ ጨፍላቂ ነው አካሄዱ። እንዳልኩት እንግዲህ የደቡብ የትግራይ የሶማሌና የአፋር ክልሎች የማይስማሙበት አንድ ህግ ቢወጣ እነሱ ቢቃወሙ እንኳን ውሳኔውን ማሻር የማይችሉበት ነው የድምፅ አሰጣጡ ማለት ነው። ስለዚህ ይሄ ማለት አራት ክልሎችን የያዘ የአራት ክልሎችን ህዝብ የያዘ ድርጅት ውሳኔውን ማሻር ካልቻለ እንግዲህ ጨፍላቂ ነው ማለት ነው። ሌሎቹ በፈለጉት በመረጡልህ ነው የምትሄደው ማለት ነው። የህወሓት አልዋሃድም ማለት ከህግ አንጻር ከአካሄድ አንጻርና ካለው የርዕዮተ ዓለም አለመግባባት አንጻር አስፈላጊ ነው ብዬ ነው ማምነው ማለት ነው። ስለዚህ አይ ቲንክ ህወሓት የወሰደው ውሳኔ ወቅታዊ ነው ብዬ ነው ማምነው እኔ። አዲሱ የብልጽግና ፓርቲ በአደረጃጀቱ አህዳዊና ብሔራዊ ውክልና የሚቃወም መሆኑንም ምሁራኑ ጠቁመዋል። ጥቂት ወራቶች የቀሩትን የ2012 ሀገር አቀፍ ምርጫ ለማካሄድ በቂ ዝግጅት እየተከናወነ አይደለም ተባለ። መንግስት የሀገሪቱን ሰላምና መረጋጋት መመለስ ከፈለገ የኢትዮጵያን አጠቃላይ ምርጫ በተያዘለት የጊዜ ሰሌዳ ማካሄድ እንዳለበት የህግና ፖለቲካል ሳይንስ ምሁራን ተናገሩ። ለአለነ ካሳ ዘገባ ተወልደ ብርሃን ሰለሞን። በኢፌዴሪ ህገ መንግስት መሰረት ሊካሄድ ቀን የተቆረጠለት የኢትዮጵያ አጠቃላይ ምርጫ ለማካሄድ እየተደረገ ያለውን ዝግጅት ዝቅተኛ መሆኑ በርካቶች እየተናገሩ ይገኛሉ። የተፎካካሪ ፓርቲዎችም ያላቸውን ፖሊሲና ስትራቴጂ ለማህበረሰቡ እያስተዋወቁ እንዳልሆነ ከድምጽ አይነ ቴሌቪዥን ጋር ቆይታ ያደረጉት የህግና ስነ መንግስት ምሁር የሆኑት ረዳት ፕሮፌሰር ዮሐንስ ኃይሉና የፖለቲካል ሳይንስ ምሁሩ አቶ ሰለሞን አብርሃ ተናገሩ። ጭራሽ ለምርጫ እየተወራ ነው ወይ? ፖለቲካ ፓርቲዎች ፕሮግራሞቻቸው ርዕዮተ ዓለሞቻቸው እናስተዳድራለን ለሚሉት ህዝብ እየሸጡ እያስተዋውቅ ነው ወይ? ሚዲያ ይሄን ሽፋን እየሰጠ ነው ወይ? አሁን ሚዲያ በሌላ ስራ ነው እየተጠመደ ያለው። በቂ ዝግጅት ማለት እኮ እሱ ነው። ፌዴራሊስት ፖለቲካ ፓርቲዎች የአየር ሽፋን ተሰጥቷቸው በስቴት ሚዲያ ተጠቅመው ፕሮግራሞቻቸው፣ ዓላማዎቻቸው፣ ርዕዮተ ዓለሞቻቸው እያስተዋወቁ ነው ወይ? እሱ አንድ ዝግጅት ነው፣ የዝግጅት አንድ መለኪያ ነው። ሁለተኛ ደግሞ ለምርጫ የሚያስፈልጉ ቁሳቁሶች አሉ። ጭራሽ ዝግጅቱ የለም። ዱሪንግ ኢሌክሽን አለ፣ ፖስት ኢሌክሽን አለ፣ ድህረ ምርጫም አለ። ምን የተደረገ ነው? በተግባር ላይ ለምን ተናናየውም? በቂ ዝግጅት ይደረገ ሳይሆን በቂ የሆነ የብልጽግና ፓርቲ የሚፈልጉት ነገር ለመድረስ ያኛው እንደዛ እያደረግን ነው ለማለት ለመጠቀም ነው። በሀገሪቱ ነጻ ፍትሐዊና ዲሞክራሲያዊ የሆነ ምርጫ ለማካሄድ የሚያስችሉ ሁኔታዎችን እየታዩ እንዳልሆነ የገለጹት ምሁራኑ ነው መንግስት ኃላፊነት በተሞላበት ሁኔታ ምርጫውን ሊያካሄድ ይገባል ብለዋል። ዲሞክራሲያዊ ምርጫ ለማድረግ የሚያስችሉ ቅድመ ሁኔታዎች እየታዩ ባለመሆናቸው ምርጫ ፍትሐዊ ዲሞክራሲያዊና ነጻ ይሆናል የሚል ግምት እንዳያድርብን አድርጎታል። ስለዚህ አስቻይ ሁኔታዎች የሉም። ለዛ ለፖለቲካ ፓርቲዎች ኢንቫይት የሚያደርጉ አየር ሽፋን ቅድም እንደተባለ ምርጫ ቦርድም ስራው እየሰራ ነው ወይ? ፖለቲካ ፓርቲዎችም እንደዚሁ። ዜጎቹስ በምን ላይ ነው? አሁን እኮ ዜጎቹ የትኛው ፓርቲ እንምረጥ ወይ የትኛው ፓርቲ አንምረጥ የሚል ላይ አይደለም ያሉት። አዘር ሰላማችን፣ ደህንነታችን አደጋ ላይ ወድቋል፣ የህልውናችን አደጋ ላይ ወድቋል ብለውም በጣም በፍርሃትና በጭንቅ ያሉበት ሁኔታ ላይ ያለው ሰው አሁን በቀረችው ጊዜ ምናልባትም ሊካሄድ ይችላል። ነገር ግን ዲሞክራሲያዊነቱ አጠራጣሪ ነው ብዬ ነው የማስበው። በዚህ አጭር ጊዜ ሁሉ ቅድመ ምርጫ ሁሉ ነገር አሟልተን እንጨርሰዋለን ወይ? መንግስት ማድረግ ይችላል ብለህ ብትወስድ ምንድን ነው በአጭር በዚህ ያለው ጊዜ ምርጫው ማካሄድ ይችላል። ምርጫው
በእውነት ከተፈለገ ማለት ነው። አሁን እየተቋቋመ ያለውን አዲሱ የብልጽግና ፓርቲ በብሔራዊ ምርጫ ቦርድ እውቅና ያልተሰጠው መሆኑን ያነሱት ምሁራኑ የብሔር ብሔረሰቦችና ህዝቦች ውክልና የሚያጠፋ ስለመሆኑ ተናግረዋል። ፖለቲካ ይገባል። ስለዚህ በድምጻብላጫስ ከሆነ ድረስ ተጠቃሚ ማን ነው የሚለው አጋር ድርጅቶቹ አይደሉም ሊሆን የሚችልት በምን መልኪያ ማለት ነው። ምክንያቱም የቁጥር ፖለቲካ ከሆነ ባብላጫ ድምጽ ነው 50 ሲደምር 1 ነው። ስለዚህ በዛ ትገዛለህ ነው። ስለዚህ ተጠቃሚ ያረጋው የቁጥር የህዝብ ቁጥር የህዝብ ብዛት ያለበት ብሔር ነው የሚሆነው ማለት ነው። ይብቷል። ስለዚህ አንተ የህዝብ ብዛት ስላለብህ እኔ ወክዬ ለመጣሁበትን ብሔር በብዛት በህዝብ ብዛት ባብላጫ ድምጽ ትወስንልኛለህ ማለት ነው። ብሔር ብሔረሰቦችና ፖለቲካል ፓርቲዎች እና ይሄን ኢትዮጵያ እንደ ሀገር መላየት አለብን። ግን ምንድነው ብልጽግና ፓርቲን ቢልም ነሰሰርሊ ይመረጣል ማለት አይደለም። አይተነው ስለማናገር ግን ሰው ሊፈራ ይችላል እንጂ በየምርጫው እና ያለን እንሄድና እንዋደር ከዛ በኋላ ማን የት እንደሚመረጥ ነው የምታየው። ስትሮንግ አቋም ያለው እንደ ቲፒኤልኤፍ ከሆነ ያው ህዝቡ ራሱ ይመርጣል። ህዝቡ ራሱ ማለት ነው። አሁን ላይ ኢሃዲግ ከስም ያለው ባለበትና አዲሱ ፓርቲም ለሁለት አመት ተመዝግቦ ባልቆየበት ጋግባብ ህጋዊ መንግስት ስልጣን ላይ ያለ ማለት እንደማይቻል አክቲቪስትና የግምሁሩ ዶክተር ጸጋዬ አራርሳ ተናገሩ። ዶክተር ጸጋዬ የአሁኑ የኢሃዲግ ውህደት ስልጣን ላይ ለመቆየት የሚደረግ ሽኩቻ እንጂ ለችግሮች መፍትሄ ሊሆን አይችልም ብለዋል። ንግስቴ ኃይሉ ዝርዝር አላት። በድህነት ቀንበር ስር ለነበሩ የአፍሪካ ሀገራት እንደ ምሳሌ በመጥቀስ ያለም መገናኛ ብዙሃን ሲያንቆለጳጵሷት የነበረችው ኢትዮጵያ አሁን ላይ ብዙ የአመራር ችግሮች ተጋርጠውባት ስለመገኘቷ ብዙ ምሁራን ይስማሙበታል። አሁንም ሀገሪቷን ሲያስተዳድር የቆየው ገዢው ግንባር ኢህአዴግ ውህደት ተከትሎ ብዙ አነጋጋሪ አስተያየቶች እየተሰነዘሩ ይገኛሉ። በተለይ ውህደቱ ህገ ደንብ ያላከበረ መሆኑ ደግሞ ከብዙ ምሁራን ትችት እየተሰነዘረበት ይገኛል። ጦማሪና የህግ ምሁር ዶክተር ጸጋዬ አራርሳ ከሲዳማ ሚዲያ ኔትወርክ ጋር ባደረጉት ቆይታ ውህደት የሚፈጸመው በአባል ፓርቲዎቹ ጥያቄ እንጂ በግንባሩ አይደለም ይላሉ። በመሆኑም ኢህአዴግ ውስጥ የነበሩ ፓርቲዎች አዲስ ፓርቲ መሰረቱ እንጂ ተዋህደዋል ማለት አይቻልም ብለዋል። ዝርዝር ስምምነት፣ መመስረቻ ሰነድ፣ የፖለቲካ ፕሮግራም እና ህገ ደንብ ያላቸው እንደሆነ፣ አምስተኛ እያንዳንዱ ፓርቲ ለመፍረስ ወደ ህብረቱ ውስጥ ለመግባት ወደ ውህደቱ ውስጥ ለመግባት ዝግጅቱን ሲጨርስ ለመፍረስ በጠቅላላ ጉባኤ የተስማማበትን ቃለ ጉባኤ በጠቅላላ ጉባኤ የተስማማ መሆኑን እነዚህን ይዞ ሲመጣ ምርጫ ቦርድ አራቱን ፓርቲዎች ዲሬጅስተር አድርጎ ተመዝገቡ አውሶ ጨርሶ ፍቆ ያሉትን አራቱን ፓርቲዎች ወደ አንድ አድርጎ አዲስ በሰየሙት ስማቸው ይመዘግባቸዋል። ከጅምሩ የኢሃዴግ የውህደት ውሳኔ ህገ ደንብ ያላከበረ መሆኑን የሚገልጹት ዶክተር ጸጋዬ አራርሳ የውህደት ውሳኔ ወደ ጠቅላላ ጉባኤ መሄድ እንደነበረበት ይሞግታሉ። በመሰረቱ ግንባሩን በህግ አግባብ ሳይፈርስ አዲስ ፓርቲ መመስረት አይቻልም ባይ ናቸው። አንደኛ ፕሮግራሙ ምንድን ነው? የዚህ ድርጅት አላማው ምንድን ነው? ያለው ራዕይ ምንድን ነው? አላውቅም። ይህን በሌለበት ሁኔታ ደግሞ ምን ልንገራቸው ለአባላቴ? ምን ለምን ታገልን ድሮ አሁን ለምን ልንታገል ነው ወደ ሌላ ምንገባው? የሚመልስላቸው የለም። የኢህአዴግ እህድ ድርጅቶች መፍረስ እንፈልጋለን የሚለው ጥያቄ መሰረት በማድረግ ውህደት መፈጸም እንዳለበት የሚያነሱት ዶክተር ጸጋዬ አራርሳ ህወሓት በውህደቱ የወሰነው ውሳኔ ትክክል መሆኑን ያነሳሉ። ምክንያቱም የኢህአዴግ ውህደት ህገ ደንብ ያላከበረ ነው ባይ ናቸው። የማይሆን ውህደት በኢህአዴግ ፕላትፎርም ላይ ጠቅላይ ሚኒስትሩ አስገድዶ እየፈጸመ ነው። ይሄ ወንጀል ነው። ይሄ ትክክል ያልሆነ አጭበርባሪነት። ከዚህ በፊት ሐዋሳ ላይ ጠቅላላ ጉባኤው ሲወስን አንዱ የሚቃወሙት ነገር ህወሓትና አንዳንድ ድርጅቶች የሚቃወሙት ነገር ምንድን ነው? ጥናት ይቀርባል ተባለ። ጥናቱን እንወያያለን ተባለ። ኢህአዴግ ላይ ጥናቱን እንወያያለን ብለን ስንሄድ አይ አሁን ውሳኔ ነው የሚያስፈልገው ተባለ። ጥናቱን ሳንወያይ ወደ ውሳኔ ውህደቱን ትደግፋላችሁ አትደግፉም፣ የሚደግፍ ካለ ያሳየኝች አይነት ነው የሆነው። በዚህ ሁኔታ ውስጥ ደግሞ መሳተፍ አንፈልግም ብለው ህወሓቶቹ ሙሉ በሙሉ ራሳቸውን አገለሉ ከኢህአዴግ ምክር ቤት ስብሰባ ህገወጥ ስለሆነ። አይ ቲንክ ትክክል ናቸው ያንን ማድረጋል። የአሁኑ የኢህአዴግ ተዋህጃለሁ ማለት ከስልጣን ላለመውረድ የሚደረገው ሽኩቻ ስለመሆኑ ያነሳሉ።
ኢህአዴግን ማፍረስ የሚፈልገው ደግሞ ኢህአዴግ እሱን ገምግሞ ከስልጣን ያወርደኛል ብሎ ስለሚሰጋ ብቻ ተገምግሞ ከስልጣን መውረድ እንደሚችል ደግሞ ገብቶታል። እሱም ብቻ አይደለም፣ አሁን ኢህአዴግ እንዳለ ሆኖ ቢመረጥ ወደ ምርጫ ቢሄዱ ጠቅላይ ሚኒስትሩ እንደማይመረጥ ያውቀዋል። ያሁኑ የአዲሱ ፓርቲ ምስረታ ሂደትም ገዢው ግንባር በህግ ባልፈረሰበት በፓርቲዎቹ አለመተማመን መንገሱን ገልጸዋል። አዲሱም ፓርቲም ቢሆን በምርጫ አለመወዳደር ለሁለት ዓመት ተመዝግቦ መቆየት አለበት ባይ ናቸው። ኢህአዴግም ከስም ያለው ባለበት ሁኔታ አሁን ላይ ሀገሪቷ ህጋዊ ሰውነት ያለው መንግስት አልባ አድርጓታል ይላሉ። ኢህአዴግ ከከሰመ መንግስት ፓርላማ ውስጥ ያለው በአብላጫ ድምፅ ተመርጦ ስልጣን ኖሮት መንግስት ያቋቋመው ኢህአዴግ ይፈርሳል ማለት ነው። መንግስቱም ከሰመ ማለት ነው። መንግስቱ የሚከስም ከሆነ ደግሞ የስልጣን ክፍተት ይፈጠራል። በሀገሪቱ ውስጥ የስልጣን ክፍተት ይፈጠራል። የዶክተር አብይ መንግስት ተራ መንገደኛ ነው ማለት ነው። ዶክተር አብይ መንግስትና እነ ከማል ገልቹ እነ ብርሃኑ ነጋ ለመንግስት ያላቸው ቅርበት እኩል ነው። ማንኛውም ተራ ዜጋ መንግስት መሆን ይችላል ቤተ መንግስት ገብቶ። ማንኛውም ተራ ዜጋ አጀንዳው የውህደት ሳይሆን የሀገሪቱ ሁኔታ ቅድሚያ መሰጠት ያለበት የሀገሪቱ ሰላም። ይሄ አለመታደል ነው። ሀገሪቱ ወደማይሆን ጣጣ ውስጥ እየገባች ባለችበት ሁኔታ ስለ ውህደት ብቻ ማውራት ምናልባት የሀገሪቱን ሁኔታ የመዘንጋት ስለ ሀገሪቱ ሁኔታ ያለመጨነቅም ነገር ነው የሚያሳየው። አንድ ላይ የገባችሁ ተበተናችሁ አይደለም የሚፈልገው፣ በተጨባጭ በችግሮቹ ዙሪያ መፍትሄ፣ የአጭር ጊዜ መፍትሄም በቀጣይም ዘላቂ ሊሆን የሚችሉ ብሔር ብሔረሰብ የሚባል ቃል ይከብደዋል። ፕሮግራሙ ብሔር ብሔረሰብ ነው ስለተባለ ስላልተባላል የኢትዮጵያን ብዝሃነት ክደሽ ኢትዮጵያን ወደፊት ማስቀጠላችን በማንነት ላይ የተመሰረተ አሁን ያለ አወቃቀር የሚያስቀጥል አይደለም። የብሔሮች መብቶች ወደኋላ የሚመልስ ነው የሚል ነገር ነው ያለን። እነዚህ ድርጅቶች አዲስ ድርጅት አቋቁመናል ካሉ ብልጽግና ፓርቲ፣ ኢትዮጵያ ብልጽግና ፓርቲ የሚባል ድርጅት አቋቁመናል ካሉ የኢትዮጵያ ብልጽግና ፓርቲ ከኢህአዴግ ጋር ያለው ኦርጋኒክ ሊንክ በሁለት ነገር ብቻ ነው ሊመሰረት የሚችል። አንድ የኢህአዴግ ፕሮግራም አይቶ በማሻሻል ላይ የተመሰረተ፣ ስለዚህ በኢህአዴግ ሁሉም አባል ድርጅቶች ይሁንታ ላይ የተመሰረተ ሆኖ ከቀጠለ ነው። ሁለት ከእሱ ጋር የሚተሳሰር የሚመራበት ህገ ደንብ በኢህአዴግ ህገ ደንብ ላይ ተመስርቶ ግን የጠበቡ የሚላቸው ማያሰሩ የሚላቸው ነገሮች አስተካክሎ ለመቀጠል የወሰነ እንደሆነ ነው። አንዳንዱ ድሮ ወደ ነበረበት ማለት ነው ድሮ በትግል የጣልነውን ስርዓት አካሄድ የሚደግም ብልጽግና ፓርቲም ተባለ ኢህአዴግም ተባለ እገሌ ተባለ አሁን በሚደረገው ውድድር እኔ ብቻ ነኝ የማሸንፈው ብሎ ካላሰበ በስተቀር ባይሁክ ባይክሩክ በዚህም በዚያም ብዬ ነኝ የማሸንፈው ብሎ ካላመነ በስተቀር ሁልሽም ድርጅት እዚህ ላይ ካልተጠረነፍ ብሎ የሚልበት ምክንያት ምንድን ነው ነው? ተመልካቾቻችን ከድምጽ ያነ ቴሌቪዥን ዜናዎቻችን ይቀጥላሉ። የኤፍድሪ ፕሬዝዳንት ሳህለወርቅ ዘውዴ በደቡብ ኮሪያ በንግድ ዘርፍ ከተሰማሩ ባለሀብቶች ጋር ተወያዩ። ባለሀብቶቹ በኮሪያ በትልቅነቷ ሁለተኛ ከሆነችው ቡሳን ከተማ የመጡ መሆናቸውም ተገልጿል። በአሁኑ ወቅት በኢትዮጵያ ያሉ የንግድና ኢንቨስትመንት እድሎችና አማራጮችን እያጠኑ የሚገኙ መሆኑንም ከፕሬዝዳንት ጽህፈት ቤት ያገኘነው መረጃ ያመለክታል። ፕሬዝዳንት ሳህለወርቅ ዘውዴ ባለሀብቶቹ በኢትዮጵያ በሚሰማሩበት የኢንቨስትመንት ዘርፍ ሁሉ አስፈላጊውን ድጋፍ እንደሚሰጡ አረጋግጠዋል ሲል ኢዜአ ዘግቧል። በኢትዮጵያ ከሶስት ክልሎች ውጪ ኤች አይ ቪ ኤድስ በወረርሽኝ ደረጃ ላይ እንደሚገኝ የፌዴራል ኤች አይ ቪ መከላከልና መቆጣጠር ጽህፈት ቤት ለቢቢሲ ገለጸ። ጋምቤላ፣ አዲስ አበባ፣ ድሬዳዋ፣ ሐረር፣ አፋር፣ ትግራይ፣ አማራና ቤኒሻንጉል ጉምዝ ክልሎች በኤች አይ ቪ ወረርሽኝ ውስጥ መሆናቸውን የጽህፈት ቤቱ የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ዳንኤል በትረ ለቢቢሲ ተናግረዋል። ቫይረሱ በወረርሽኝ ደረጃ የማይገኝባቸው የሶማሌ፣ የኦሮሚያና የደቡብ ብሔር ብሔረሰቦችና ህዝቦች ክልሎች መሆናቸውም ተገልጿል። የፌዴራል ኤች አይ ቪ መከላከልና መቆጣጠር ጽህፈት ቤት በወጣቶች ዘንድ ከፍተኛ መዘናጋት እንደሚታይ አስታውቋል። በየአመቱ ከ23,000 በላይ ዜጎች በቫይረሱ እንደሚያዙ የጠቀሰው ጽህፈት ቤቱ ከ11,000 በላይ የሚሆኑ ዜጎች በየአመቱ በኤድስና ተያያዥ በሽታዎች እየሞቱ መሆናቸውንም ገልጿል።
ይህ ቁጥር ከባለፉት አመታት ጋር ሲነጻጸር እየቀነሰ ቢሆንም ይህ ግን እንደ ሀገር መዘናጋትና ቸልተኝነትን ፈጥሯል። በዚህ ምክንያት HIV እስከ መኖሩም የረሱ የህብረተሰብ ክፍሎች መኖራቸውን ጽህፈት ቤቱ አስገንዝቧል። የሀገር አቀፍ ኤድስ ምክር ቤት ጉባኤ ባለፉት 5-6 አመታት ትኩረት ሳይሰጠው መቆየቱን በማንሳትም ከ2011 ዓ.ም ጀምሮ በድጋሚ ማስጀመራቸውን ይናገራል ሲል BBC ዘግቧል። ተመልካቾቻችን በመከታተል ላይ ያላችሁ ድምጽ ያነ ቴሌቪዥን ነው። ዜናዎቻችን እዚህ ላይ በቃን። ከቀሪው የጣቢያችን ፕሮግራሞች ጋር መልካም ምሽት።